ይህ ታማኝ ዜና ነው በቅድሚያ ማርስተ ዜናዎቹን እናሰማችሁ በአማራ ክልል የሚካሄደው ጦርነትና የሚፈጸሙት የድሮን ጥቃቶች ዛሬም ተባብሰው ቀጥለዋል የብልጽግና አመራሮችና ጀነራሎችም ህዝቡን ሰብስበው ፋኖ ሀገር ያፈረሰ ነው ሰላም አምጡ በሚል ውይይት እያደረጉ ይገኛል በክልሉ በተከይድ አንድ ስብሰባ ላይ ተሳታፊዎቹ በክልሉ ለተፈጠረው ችግር ዋነኛ ተጠያቂው የፌዴራልና የክልሉ መንግስት ናቸው እናንተ ጀነራሎችም የራሳችሁን ህዝብ እየገደላችሁ እስከ መቼ ትቀጥላላችሁ ሲሉ በጥያቄ እንዳፋጠጧቸው ተሰምቷል ጀነራሉን በብስጭት የክልሉ ባለስልጣናት በወታደር እየተጠበቁን ያሉት አማራ ክልል ሙሉ በሙሉ ፈርሷል ሲሉ አነጋጋሪ ንግግር አድርገዋል ጀነራሉ ለስብሰባው ተሳታፊዎችም ማስጠንቀቂያና ማስፈራሪያ ሰጥተዋል ይህ በንዲ እንዳለ በክልሉ 400 የብልጽግና ተሿሚዎችን ያሳሰሩት የከተማው ከንቲባ አነጋጋሪ ንግግር አድርገዋል አዲስ የተሾሙት አብዛኛው ብልጽግና ተሿሚዎች ሌባ ናቸው ሲሉም ከሰዋል አንድ የክልሉ ከፍተኛ ባለስልጣንም የብልጽግናውን አገዛዝ በመቃወም የፋኖ ኃይሎችን መቀላቀላቸው በርካቶችን እያነጋገረ ነው ዝርዝሩን ይዘናል በአማራ ክልል የሚደረገውን ጦርነት አስመልክቶ ለአሜሪካ ኤምባሲ ገመናችንን አጋልጧል በሚል የተከሰሰው የሰላም ካውንስሉ ከአገልግሎት ውጭ እንዲሆን መደረጉ ተሰማ ካውንስሉ ለጠቅላይ ሚኒስቴሩ ና ለከንቲባ ዳነቻ አቤቤ ቅርበት አላቸው በተባሉ ዘጠኝ ባለሀብቶች መተካቱ ተገልጿል ይህ በእንዲ እንዳለ በመከላከያ ውስጥ ያሉ የአማራ ተወላጅ ጀነራሎች አጣብቂኝ ውስጥ ገብተዋል ተብሏል በጀነራል አበቦ ታደሰ ጠቋሚነትም በአዲስ አበባ በቁም ሰሩ ጀነራሎችም እንዳሉ ተሰምቷል ዝርዝሩን ይዘናል በኦሮሚያ ክልል በንጹሃን ዜጎች ላይ የሚፈጸሙ ግድያዎች ዛሬም ቀጥለዋል ከቀና በፊት በክልሉ ርዕሰ መስተዳደር በአቶ ሽመልስ አብዲሳ ውልድ ሀገር የተፈጸመው ግድያም በርካቶችን አስቆጥቷል አስክሬ መሃል ከተማ አደባባይ ላይ ተጥሎ የነበሩ ሰዎችም ጉዳይ አስደንጋጭ ሆኗል ህዝቡ መሬሳውን እያየ ጭንቅላቱን ይዞ ሀዘኑን እየገለጸ ይገኛል ዝርዝሩን ይዘናል ጠቅላይ ሚኒስትር አብይ አገዛዛቸው በአማራ ክልል የፈጸሙት ያሉትን ግፍ ዓለም አቀፉ ማበረሰብና ተቋማት እንዲያወግዙት ዓለም አቀፉ ተቋም ጠየቀ ተቋሙ ከሳተላይት ያነሳቸው የማጎራ ካምፖችም እያነጋገሩ ነው በአማራ ክልል ኮር በላይ በጅምላይ የታሰሩ ሰዎች በአፋጣኝ እንዲለቀቁ ተቋሙ የጠየቀ ሲሆን የብልጽግና አገዛዝ የራሱን ከፍተኛ አመራሮችና የጸጥታ ኃይሎች ጭምር በማጎራ ካምፕ እንዳጎረም አጋልጧል ዝርዝሩን ይዘናል መከላከያ ሰራዊቱ አደረኩት ባለው ተጋርሎ ከፋና አይሎች አስመለስኳቸው ያላቸው 14 ሚሊዮን ብር የሚገመቱ የቁም እንስሳ ከብቶች እያነጋገሩ ነው ህብረተሰቡ ወደ መንግስት የተመለሰበት ሁኔታ ነው ያለው ይሄ ደግሞ አጠናክረን የምንቀጥለው ነው አሁን ወረዳዎች ድረስ ነው እየሰራን ያለነው ቀጣይ ግን ቀበሌዎች ገባለን እነዚህ ከብቶች መጀመሪያ ካዩ ጓጉሳ ነን ብለው ያግርሽ ማግሎች ከብት ተዘርፎብናል ተወካዮች ነን ብለው መጣው አመልክተው ነበር እዚህ አጋጣሚ እነዚህ ከብቶች በዛ 18 መኪና ተጭኖ መጣ ነገሩኝ እዛው እንደ ተጫነ እንዲያደር ተደረገ ከዛ ከዚህ ከብታቸው ነው ወይ ብለን ሄደው እንዲያው አደረግን ከዛ እንድራገፍ ነው የተደረገው አንድ ሰው ብቻ 25 ከብታ ግን ቻለው አለ የክልሉ ኮሚኒኬሽን የሰራው ዘገባም ውሸት መሆኑ ታውቋል የአካባቢው ነዋሪዎችም የመከላከያውን ድርጊት ታውገዘው ቅሬታቸውን አሰምተዋል ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች ጥቅምት 28 2017 ዓ.ም ለት በለቱ የተሰማ ቤት መረጃዎችን ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ ቪዲዮ ላይክ ና ሼር ቻናሉንም ሰብስክራይብ እና ጆይን በማድረግ በተሰቢኑ ይያልን ወደ መረጃው አለፍን በመጀመሪያም በአማራ ክልል የሚካሄደው ጦርነትና የሚፈጸሙት የድሮን ጥቃቶች ዛሬም ተባብሰው ቀጥለዋል የብልጽግና አመራሮችና ጀነራሎች በተለያዩ አካባቢዎች የሚያደርጓቸው ስብሰባዎች አሁንም ቀጥለዋል በጎንደር ዩኒቨርሲቲ የዩኒቨርስቲው ፕሬዝዳንት የከተማው ከንቲባ እንዲሁም ከፍተኛ የመከላከያ አመራር የሆኑት ጀነራል ጥጋቡ ይልማ የዩኒቨርስቲው መምህራን ሰብስበው በክልሉ እየተደረገ ያለውን ጦርነት አስመልክቶ መፍትሄ ሐሳብ አምጡ በሚል ውይይት አድርገዋል በስብሰባው ወደ 430 በላይ ተሳታፊዎች ይገኛሉ ተብሎ የነበረ ቢሆንም የተገኙት 130 አካባቢ እንደሆነ የተገለጸ ሲሆን ስብሰባው ከመጀመሩ በፊት የፋኖሎች ስም የሚያጠለሽ ሁለት ተከታታይ ዘጋቢ ፊልም እንዲያዩ መደረጉን የስብሰባው ተሳታፊ ምንጮች ገልጸዋል ከዘጋቢ ፊልሙ በኋላ ጀነራል ጠጋቢልማ በሰጡት ማብራሪያ ዩኒቨርሲቲው የጽንፈኞች መፈልፈያ ነው ከዚህ ዩኒቨርሲቲ ወጡ ናቸው ጽንፈኞቹን እየመሩ ያሉት ጽንፈኛው ኃይል ዩኒቨርሲቲውን እንደ መሸሸጊያ እየተጠቀመበት ነው በሚል በከፍተኛ ብስጭት ሲወቅሱ ነበር ተብሏል ከጀነራሉ ንግግር በኋላ አንዳንድ ተሳታፊዎች ለአመራሮቹ መሰረታዊ የተባለ ጥያቄዎችን አንስተዋል የተባለ ሲሆን በዚህም መንግስት ለምንድን ነው ለእውነተኛ ድርድር መቀመጥ የማይፈልገው ሲመቸው ያሳድዳል ሳይመቸው ሲቀር ደግሞ እንደራደር ይላል በዚህ ሁኔታ እስከ መቼ ይቀጥላል የሚል ጥያቄ አንስተዋል ተብሏል ሌላ ተሳታፊ ደግሞ በክልሉ ያለውን ቀውስ ማን የፈጠረው ዋነኛ ተጠያቂው የፌዴራል ና የክልሉ መንግስት ናቸው ችግሩንም ማባብሶ የቀጠለው የፌዴራል መንግስቱ ነው ስለዚህ ማንነው የምጠይቁት ሲሉ አመራሮቹን ሞግተዋል ተብሏል ሌላ ተሳታፊ በበኩላቸው ጦርነቱ ለፋና ኃይሎች የህሉና ትግል ነው ይህ ጦርነት መፈታት ያለበት በፖለቲካዊ መፍትሄ ነው እናንተ እንደ ወታደር መታዘዝ የምታቆሙት መቼ ነው ወታደር የሀገሩን ዳር ድንበር ይጠብቃል እንጂ እናንተ ሁሉ ጊዜ ግደሉ እየተባላችሁ እየገደላችሁ አሳዱ ስትባሉ እያሳደዳችሁ እስከ መቼ ይቀጥላል መቼ ነው የምታቆሙ ሲሉ ጠይቀዋል ተብሏል ጀነራሉም ለተነሱ ጥያቄዎች በብስጭት በሰጡት ምላሽ ጽንፈኛው ኃይል ሀገር ሊያፈርስ ነው አማራ ክልል ሙሉ በሙሉ ፈርሷል የክልሉ ባለስልጣናት ከመከላከያው ጋር ተጠግተው በወታደር እየተጠበቁ ነው ያሉት ይሄ ነገር ከፍ ካለ ሀገር ያፈርሳል የሶማሊያና የዳርፉር ተሞክሬ የሚያሳየው ይሄ ነው ሲሉ ተናግረዋል ተብሏል ግደሉ ስትባሉ እየገደላችሁ የራሳችሁን ህዝብ እያሳደዳችሁ ወታደርነ እንትላላችሁ ወይ ለሚለው ጥያቄም ጀነራሉ በሰጡት ምላሽ እኛ እናንተ የመረጣችሁትን መንግስትና ህገ ነው የምናገለግለው እናንተ ነው የምጠብቀው ሲሉ ሰው አልፈውታል ተብሏል ጀነራሉ ለዩኒቨርሲቲ መመራን ማስጠንቀቂያና ማስፈራሪያ ሰጥቷል ያሉት የስብሰባው ተሳታፊዎች በዚህም ቀንቀን ቀን ከጽንፈኛው ጋር የምትገናኟላችሁ እጃቸውን እንዲሰጡና ወደ ታድሶ እንዲገቡ ነገሯቸው የማይገቡ ከሆነ እናጠፋቸዋለን ብለው እንደዛቱም ምንጮቹ አክለው ገልጸዋል በስብሰባው ላይ የከተማው ከንቲባ አነጋጋሪ ንግግር አድርጓል ያሉት የስብሰባው ተሳታፊዎች ከንቲባው በከተማ ውስጥ ወሰድኩ ስላሉት ማሻሻዎች በተመለከተ ባደረጉት ንግግር በከተማ ውስጥ ከ400 በላይ የብልጽግና ተሿሚዎችን ማሰራቸውንና ማባራራቸውን የገለጹ ሲሆን አዲስ የተሾሙት አብዛኛው የብልጽግና ተሿሚዎች ደግሞ ሌባ ሆኖ እንዳስቸግሯቸው ሆኖ እሳቸው ግን ሌብነትን ፍጹም እንደሚጠየፉ ሲናገሩ ነበር ብለዋል ከንቲባ አክለውም ከፍተኛ ሙስና በከተማው መሰራፋቱን እኔም አምናለሁ ያሉ ሲሆን ይሄን ለማስተካከልም እየሰራ ነው ሲሉ ተናግረዋል ተብሏል በታዩ ዘጋቢ ፊልሞች ላይ የስብሰባው ተሳታፊዎች አስተታቸውን እንደሰጡ የተገለጸ ሲሆን በዚህም ጽንፈኛ የምትሉት ፋኖ ይህንን ግፍ አደረሰ ካላችሁ መከላከያ የፈጸመው ግፍና ሰቁቃ ለምን በፊልሙ ላይ አላከተታችሁም በጎንደር ከተማ ከተደረጉት እገታዎችና ግድየዎች ጀርባ በርካታ የመንግስት የጸጥታ አካላት አሉ ተብሎ ነበር አንዳንዶቹን አሁን ፈታችኋል ለምን በዚህ ዘጋቢ ፊልም ላይ እነዚህን አላከተታችሁም በሚል ጥያቄ ቢያቀርቡም አመራሮቹ በዚህ ጉዳይ ላይ ምንም ላይ ሳይሰጡ አልፈውታል ተብሏል ይህ በእንዲህ እንዳለ በአማራ ክልል የተፈጠረውን ቆስ ተከትሎ ለክልሉ ሰላም መፍትሄ ያመጣል የተባለው የሰላም ካውንስል ወደ አሜሪካ ኤምባሲና ኢጋድ በመሄድ ገመናችንን አጋልጧል በሚል ከአገልግሎት ውጭ እንዲሆን መደረጉ የተሰማ ሲሆን ለጠቅላይ ሚኒስቴሩ ና ለከንቲባ ዳነች አቤቤ ቅርበት አላቸው በተባሉ ዘጠኝ ባለሀብቶች መተካቱ ተገልጿል በዚህም በክልሉ ያለውን ጦርነት በሽምግልናና በርቅ ፋኖች እጅ እንዲሰጡ አድርጉ በሚል እነ ጀነራል አበቦ ታደሰ ዘጠኝ ባለሀብቶችን የያዘ ቡድን አቋቁመዋል ተብሏል ይህ በእንዲህ እንዳለ በመከላከያ ውስጥ ያሉ የአማራ ተወላጅ ጀኔራሎች አጣብቂኝ ውስጥ ገብቷል የተባለ ሲሆን በክልሉ ከፋኖ ኃይሎች ጋር እየተደረገ ያለውን ጦርነት አስመልክቶ ለዘብተኛ አቋም ይዘዋል እንዲሁም ከፋኖ ጋር ግንኙነት አላቸው የተባሉ ጀኔራሎች በጀነራል አበቦ ጠቋሚነት ለቁ ምስር እየተዳረጉ እንደሆነና መረጃ ሳለፎ ይሰጣሉ ተብለው የተጠረጠሩት ደግሞ ካሉበት የኃላፊነት ቦታ ላይ ገለል እየተደረጉ እንደሆነ መረጃዎች አመላክተዋል አብዛኞቹ የአማራ ተወላጅ ጀነራሎች በክልሉ እየተደረገ ያለውን ጦርነት በተመለከተ ተስፋ ቆርጧል የተባለ ሲሆን ችግሩ እንዴት ነው የሚፈታው ህዝቡ በድሮን እያለቀ ነው ጦርነቱ እንዴት ነው የሚቆመው ብለው አቋም ያዙትን ጀነራል አባው ታደሰ ዝርዝር በማውጣት ፊልድ ማርሻል ብራኑ ጁላ ሲያቁት በቀጥታ ለጠቅላይ ሚኒስቴር አብይ እንደ ላኩ ተገልጿል በዚህም ሌተናል ጀነራል አሰፋ ቸኩል ሰሞኑን በተደረገ ግምገማ ላይ ከፋኖ ጋር ግንኙነት አለ በሚል ሲወቀስ እንደነበር የገለጹት የመረጃ ምንጮች አሁን ላይ ጀነራል አበቦ በጠቆሙት መሰረት አዲስ አበባ ላይ የቁም እስረኛ እንደሆኑ ተነግሯል ይህ በእንዲ እንዳለ በክልሉ የሚደረገው ጦርነትና የደፈጣ ጥቃቶች አሁንም ተጠናክሮ የቀጠሉ ሲሆን አንድ የክልሉ ከፍተኛ ባለስልጣን የፋኖ ኃይሎችን መቀላቀላቸው በርካቶችን እያነጋገረ ነው የአማራ ክልል ምክትል የጤና ቢሮ ኃላፊ የሆኑት ዶክተር ጋሹ ክንዱ የብልጽግናውን አገዛዝ ተቃውመው በጎጃም የሚንቀሳቀሱት የፋኖ ኃይሎች ተቀላቅለዋል ተብሏል ይህ በእኒህ እንዳለ በምዕራብ ጎጃም ጅጋ ከተማ እስቴ ተብሎ በሚጠራው አካባቢ ከባድ የተባለ ውጊያ ሲደረግ መዋሉን የአካባቢው ነዋሪዎች ገልጸዋል በውጊያው ከባባድ መሳሪያዎች ጥቅም ላይ ውለዋል ያሉት የመረጃ ምንጮቹ በአርማ ብተናና በመከላከያ አባላት ላይ ከባድ ጉዳት ደርሷል ብለዋል በተመሳሳይ ይልማና ደሳ አዴ ተብሎ በሚጠራው አካባቢ ውጊያ ሲደረግ የዋለ ሲሆን በውጊያው በርካታ ሰብአዊና ቁሳዊ ጉዳት መድረሱ ተገልጿል የመንግስት ወታደሮች በርካታ ቁስለኞችን ይዘው ወደ ባህር ባህርዳርና ዲስ መላለሱ መመልከታቸውን ነዋሪዎቹ ተናግረዋል ጉዳት ያስተናገዱት የመንግስት አለዎች ወጊያው ጋብ ካለ በኋላ በበቀል ሰባት የሚደርሱ አርሶ አደሮች መረሸናቸውን ነዋሪዎቹ አክለው ገልጸዋል በኦሮሚያ ክልል በንጹሃን ዜጎች ላይ የሚፈጸሙ ግድያዎች ዛሬም ቀጥለዋል አስክሬናቸው መሀል ከተማ አደባባይ ላይ ተጥሎ የነበሩ ሰዎችም ጉዳይ አስደንጋጭ ሆኗል ከቀና በፊት በኦሮሚያ ክልል በሸመልስ አብዲሳ ትውልድ ሀገር ግንጪ የተፈጸመው ግድያ በርካቶችን አስቆጥቷል በከተማው አስፋው ተረፈ የተባለ የሙሉ ወንጌል ሌላ አገልጋይ ናርሶ አደር በአካባቢው ሚሊሻዎች ከቀና በፊት መገደላቸው ተነግሯል ሚሊሻዎቹ በአካባቢው የመከላከያ ሰራዊቱን ቦታ ተክተው ከኦሮሞ ነጻነት ሰራዊት ኃይሎች ጋር እየተዋጉና የከተማው ሰላም የማስጠበቅ ስራ ተረክበው እየሰሩ ነበር ተብሏል ሆኖም ከቀናቶች በፊት በአካባቢው የሙሉ ወንጌል አገልጋይና አርሶ አደር የነበረውን አቶ አስፋው ተረፈን ለከብቶቹ ሳራጭዶ ወደ መኖሪያ ቤቱ እየተመለሰ ሳለ መጠጥ ጠጥተውና መሳሪያ ታጥቀው ነበር በተባሉ ሚሊሻዎች ተይዞ ገንዘብ እንዲያመጣ ቢጠየቅም እኔ የለኝም ታውቁኝ የለም ወይ እኔ አርሶ አደር ነኝ ጌታም ጥቼ ነው ገንዘብ የምሰጣቸው የሚል ምላሽ ቢሰጣቸውም ከሚሊሻዎች ውስጥ አንዱ መሳሪያውን አቀባብሎ ግንባሩ ላይ ተኩሶ እንደገደለው የአካባቢው የመረጃ ምንጮች ገልጸዋል ይህም ድርጊት የአካባቢው ነዋሪዎች እንዳሳዘነና እንዳስቆጣ ተነግሯል ይህ በእንዲ እንዳለ በኦሮሚያ ክልል የቀድሞ አዝዋይ የአሁኑ አባቱ ከተማ ሬሳቸው መሀል ከተማ ላይ ተጥሎ የነበሩ ሰዎች ጉዳይ አስደንጋጭ ሆኗል ከሶስት ቀናት በፊት የሸኒ አባላት የተባሉና የተገደሉ ለሰዎች አስክሬን በዝዋይ ከተማ መሐል አደባባይ ላይ ተጥሎ ታይቷል ሌሎችን ለማስፈራራት በሚል መልኩ የተፈጸመው አሰቃቂ ድርጊት የአካባቢው ነዋሪዎች እንዳስደነገጠና በርካታ በአካባቢው ሲያልፉ የነበሩ ወጣቶች ጭምር ሲመለከቱት እንደነበር ነዋሪዎች ለመሰረት ሚዲያ ገልጸዋል አስክሬኖቹ ተጥለው የነበረው ከዝዋይ ከተማ ወደ ሀይቅ ወይንም ኪዳነ ምረት ቤተክርስቲያን ለመሄድ ከአስፋልት እንደተወረደ በሚገኝ አደባባይ ላይ እንደነበር ታውቋል ህዝቡ ሬሳውን እያየ ጭንቅላቱን ይዞ ሀዘኑን ገልጾ መንገዱን ይቀጥላል ፎቶ ማሳት ግን አይታሰብም ያሉ አንድ ነዋሪ የመንግስት ኃይሎች በቅርብ ርቀት አስክሬኖቹን ይመለከቱ ነበር ብለዋል በኦሮሚያ ክልል የተለያዩ አካባቢዎች ዛሬ መንግስት ሸኒ ከሚላቸው ኃይሎች ጋር እየተዋጋ ይገኛል ከነዚህም ከፍተኛ ግጭት እያስተናገዱ ካሉ ቦታዎች መሃል አንዱ የባቱ ገጠራማ አካባቢ እንደሆነ ሪፖርቶች ይጠቁማሉ የመንግስት ጸጥታ ኃይሎች ህዝቡን ሸኔን ትደግፋላችሁ ሲሉ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ደግሞ የመንግስት ኃይሎችን ትደግፋላችሁ በማለት የአካባቢው ነዋሪዎች ከ2015 ዓ ም ጀምሮ ችግር ውስጥ እንደሚገኙ ይታወቃል ንጽንን በማገት ከፍተኛ መጠን ያለው ገንዘብ በመጠየቅ የአርሶ አደሩን እንስሳት አርዶ መብላትና ዝርፊያና ማስፈራራት የታጣቂ ቡርኑ የለተለ ተግባር መሆኑንም ነዋሪዎቹ ደጋግሞ ይናገራሉ ሆኖም የአካባቢው ማህበረሰብ ከፍተኛ ግፍና በደል እየተፈጸመበት ቢሆንም በሰፍሮ ያለው የመንግስት የጸጥታ ኃይሎች ነዋሪዎቹን ሊታደጉ አልቻሉም ተብሏል ጠቅላይ ሚኒስቴር አብይና አገዛዛቸው በአማራ ክልል እየፈጸሙት ያሉትን ግፍ አለም አቀፉ ማህበረሰብና ተቋማት እንዳያወግዙት አለም አቀፉ ተቋም ጠየቀ በአማራ ክልል ከወር በላይ በጅምላ የታሰሩ ሰዎች በአፋጣኝ እንዲለቀቁ ተቋሙም ጠይቋል በኢትዮጵያ መከላከያ ሰራዊትና በአማራ ክልል የጸጥታ ኃይሎች አማካኝነት ከአንድ ወር በላይ ለስር የተዳረጉ በሺዎች የሚቆጠሩ ሰዎች በአፋጣኝ እንዲለቀቁ አምነስቲ ኢንተርናሽናል ጠይቋል። ተቋሙ ከፈረንጆቹ መስከረም 28 2014 ጀምሮ አደረጉት ባለው ማጣራት በክልሉ በአራት ጊዜያዊ የማቆያ ስፍራዎች በሺዎች የሚቆጠሩ ሰዎች በስር ላይ እንደሚገኙ ማረጋገጡን ገልጿል። ኢትዮጵያ በሄራዊ ክልላዊና ዓለም አቀፋዊ ሰዎች ግዴታዎችን የመጣስ አዲስ ምዕራፍ ውስጥ ገብታለች ባለፉት አምስት አመታት ከህጋግባብ ጭሆነ ጅምላ ስሮች ሰላማዊ ጥያቄ ለማፈን እንደ ፖለቲካ የመሳሪያ ጥቅም ላይ ሲውሉ ቆይተዋል አስቸኳይ ጊዜ አዋጅም የዚህ ከለላ ሲሆን ይታያል ሲሉ በተቋሙ የምስራቅና ደቡባዊ አፍሪካ ቀጠና ዳይሬክተር ቲገር ቻጉታ ተናግረዋል በአማራ ክልል እየታያለው ህግን ያልተከተለ ጅምላ ስርም የተለመደ ታክቲክ ሆኗል ሲሉ ዳይሬክተሩ ተናግረዋል አምነስቲ ከጊዜያዊ የማቆያ ጣቢያዎች ሁለት ለሰዎችን አምስት የታሳሪ ቤተሰቦችንና ዘጠኝ ከጅምላ ሰሩ ጋር በተያዘ በስልጣን ላይ ያሉ ሰዎችን ማነጋገሩን ገልጿል በዚህም በዳንግላ ሰራባ ጭልጋ ኮሪሳ ኩምቦልቻና ሽዋሩዊት በተዘጋጁ ጊዜያዊ ጣቢያዎች በሺዎች የሚቆጠሩ ሰዎች ወር በላይ በስር ላይ እንደሚገኙ ማረጋገጡን ተቆሟል ከዳንግላ ጊዜያዊ ማቆያ የተለቀቀ አንድ ግለሰብም በዳንግላ ካምፕ በግምት ከ1600 በላይ ሰዎች መታሰራቸውንና እርሱም ሲለቀቅ ተጨማሪ ሰዎች መታሰራቸውን መናገሩን አምነስቲ በደረገጹ አስነብቧል። በካምፕ ውስጥ የታሰሩ ሰዎች መብዛት መጨናነቅ እንደፈጠረና ተጨማሪ ቆርቆሮ በቆርቆሮ ክፍሎች እየተገነቡ መሆኑን ከስር የተለቀቀው ግለሰብ ተናግሯል አምነስቲ ኢንተርናሽናልም በሳተላይት ምስሎች ተጨማሪ ክፍሎች መገንባታቸውን ማረጋገጡን አስታውቋል በአማራ ክልል ወር በላይ በስር ላይ ከሚገኙ ሰዎች መካከል ዳኞች ህጎችና መምህራን ይገኙበታል በተለይ የመንግስት ባለስልጣናት በፖለቲከ ክሶች ላይ እጃቸውን እንዳያስገቡ የተቃወሙ ዳኞች የስሩ የሰሩ ለባ መሆናቸውን የአምስት ሪፖርት ጠቁሟል ስማቸው እንዳይጠቀስ የፈለጉ ዳኛ ለተቋሙ ተናገሩት እንደተባለው ዘጠኝ ዳኞችና የፍትህ ተቋማት ባልደረቦች እስካሁን በቁጥጥር ስር ናቸው አራት ዳኞችም ከሁለት ሳምንት በፊት ተለቀዋል አብዛኞቹ የታሰሩት ዳኞች ከፍርድ ቤት ተይዘው ነው ወደ ጊዜ ካምፖች የተወሰዱት ጥቂቶች ከቤታቸው በቁጥጥር ስር ውሏል የሚሉት አስቴታቸውን ያጋሩ ግለሰብ አብዛኞቹ ለምን እንደታሰሩ እስካሁን የሚያውቁት ነገር እንደሌለ ተናግረዋል ሌላኛው አስተያየት ሰጪ አቃቤ ገም በክልሉ 13 አቃቤ ያነገ መታሰራቸውንና ከሁለት ሳምንት እስከ አንድ ወር ድረስ ፍርድ ቤት አለ መቅረባቸውን ብሏል ያ ሪፖርት ለ30 አመት ገደማ በፍትህ ስርዓት ውስጥ አገልግሎ ያለው እንዳሁን አይነት ውጥነት ግን አይቺ አላቀም የሚሉ ምንጭንም ሀሳብ አካቷል ከዚህ ቀደም በሚደረጉ የጅምላ ስሮች ተጠርጣሪዎች በአንድ ሰዎች ቀን ፍርድ ቤት ይቀርቡ ነበር የታሰሩ ሰዎችንም ምንም እንኳን ምክንያቱ የተቀነባበረ እንደሚሆን ቢያውቁትም ለምንና ማን እንዳሳሰራቸው ይጠይቁ ነበር አሁን ግን ማን እንዲታሰሩ እንዳዘዘና መቼ እንደሚለቀቁ አቁም ሲሉም አብራርተዋል አንድ ከስር የተለቀቀ ግለሰብም ጠዋት ሌሎች ሰዎችን በቁጥጥር ስር ሲያውል የነበረ ፖሊስ ከሳብ በኋላ ተይዞ ታስሯል ከፍተኛ አዛዦችም እኔ በታሰኩ ክፍል ተመልክቻለሁ ማለቱ ተጠቁሟል መምህራንም የጅምላ ስሩ ሰለባ መሆናቸውን የሚጠቁመው የአምንስቲ ሪፖርት ከወሎ ዩኒቨርሲቲ ብቻ 11 መምህራን መታሰራቸውን ከታማኝ መንጮች አረጋግጫለ ብሏል በኮሪሳ ኮምቦልቻ ጊዜ ማቆያ ጣባ የነበሩት መምህራን ከአንድ ወር እስር በኋላ በዚህ ሳምንት ፍርድ ቤት መቅረባቸውን ጠቅሷል የአምኒስቲው ዳይሬክተር የአፍሪካ ብሎም የዓለም አቀፍ የሰብዊ መብት ተቋማት በአማራ ክልል የተፈጸመ ያለውን የጅምላ ስር እንዲያወግዙት አሳስበዋል። በመጨረሻም መከላከያ ሰራዊቱ አደረኩት ባለው ተጋድሉ ከፋኖሎች አስመለስኳቸው ያላቸው 14 ሚሊዮን ብር የሚገመቱ የቁም እንስሳ ከብቶች እያነጋገሩ ነው የአካባቢው ነዋሪዎችም የመከላከያውን ድርጊት አውግዘው ቅሬታቸውን አሰምተዋል በአማራ ክልል የአዊዞን ኮሚኒኬሽን ከቀና በፊት በፌስቡክ ገጹ ላይ በአዊ ብሔረሰብ አስተዳደር አየው ጉንሳ ወረዳ በጠላት ተወስደው ነበር ያላቸውን ግምታቸው ከ14 ሚሊዮን ብር በላይ የሚሆኑ የቁም እንስሳ ከብቶች ለባለ ንብረቶቹ እንዲመለሱ በሀገር መከላከያ ሰራዊት የምስራቅ ህዝብ 302 ሁለተኛ ኮራዛዥ ኮሎኔል ድባቤ አበራ አሳወቁ ሲል ዘገባ አቅርቦ ነበር በ2016 ዓ ም በፋኖሎች ተወስዶ ነበር የተባሉት እነዚህ የቁም እንስሳ ከብቶች ከሰሞኑን በ15 መኪና ተጭነው ወደ ሌላ አካባቢ ለማሸት ሲንቀሳቀሱ በተደረገ ኦፕሬሽን ቡሬ ከተማ ሲደርሱ በመያዝና ለባለ ንብረቶች ማስመለስ መቻሉን ኮሎኔል ድባቤ ተናግረዋል ሲል ቢሮ አስታውቆ ነበር እንደ አዊዞ ኮሚኒኬሽን ዘገባ ከሆነም የመከላከያ ሰራዊቱ ጥምር ጦር ባደረገው ተጋድሎ እነዚህ ግምታቸው 14 ሚሊዮን የሚሆኑ 287 የቁም እንስሳቶች ለባለ ንብረቶች ማስመለስ መቻሉን ኮሎኔሉ ገልጿል ብለዋል አክሎም አሁን ላይ የቁም እንስሳቶቹ ወደ ጀባራ ከተማ በማምጣት ለባለ ንብረቶቹ አረጋግጦ ለጊዜው በዋስትና ርክክብ ተደርጓል ተብሏል ይሁንና መሰረት ሚዲያ ጉዳዩን አስመልክቶ ባደረገው ማጣራት ዘገባው ውሸት መሆኑን ደርሶበታል በዚህም እነዚህ ተያዙ የተባሉት 87 የቁም እንስሳ ከብቶች በአካባቢው ነጋዴዎች በህጋዊ መንገድ ተገዝተው ለገበያ ሊውሉ የነበሩ መሆናቸውን አረጋግጧል የአካባቢው ነዋሪዎችም በአዊ ዞን አሸፋ ከተማ ሐሙስ ቀን የሚውል ትልቅ የከብት ገበያ አለ ይህ ጎጃም ውስጥ ላሉ ከብት አድላቢዎች። ዋናው ገበያ ነው ያሉ ሲሆን ባለፈው ጥቅምት 14 ከደንበ ጫማኔል ወደ ፍኖተ ተሰላም እንደ ሁልጊዜው ጊዜው ወደ አሸፋ ሄደው ከብት ገዝተው ጭነው ሲመለሱ ቡሬ ላይ መከላከያ ሰራዊቱ እንዳያዛቸው ገልጸዋል ቡሬ ከቆየም በኋላም ወደ እንጅባራ ወስደው ነጋዴዎቹን አስረው ከብቶቹን ወስደው አዊ ኮሚኒኬሽን ላይ የተዘረፉ ናቸው ብለው ዜና ሰሩበት ያሉት ነዋሪዎች ድርጊቱን አውግዘውታል። ከብቶቹ ከተወሰዱበት መካከል አንድ የአካባቢ ወጣት እንዳለው አብዛኞቻችን ከተዘዋሪ ፈንድ ብድር ተበደረን በሬም ደልብነን በዚህ መልኩ ንብረታችን መዘረፉ አሳዝኖኛል በማለት ቅሬታውን አቅርቧል ክብራን ተመልካቾች ለአሁን አዝናቸው መረጃዎች በዚህ አበቁ ቪዲዮን ላይክ ና ሼር ቻናሉ ሰብስክራይብ ና ጆይን በማድረግ ቤተሰቢውን ተሰናበትን